تمیتای یوئل مرافولت کوتر خیا آمیز. یه سر در خوب باچو تلاکو سراویته. آمبت آن ندوگو بیا. خوب خوب آن نتامچ. یه بل لب باچون آمتهات املس الله چهالو. بازیک آلای آرت اتفی نگروش تا الله چو. آرتوم اتفی نگروش لتلیایی اسایمنت ویم لتلیایی علاما یمیسرونا چو. بتلیایی اجندانو یه میسمار رود آرتوم گن یه تفاوت سروش نچو میگرمون اگر گن اخیابیهر سلامیات افوت نگر کمان نگر بالای اخیابیهر بمیات افوت نگر وست ویم یه میات افون نگر یه از اون پاکج یا ورانال سومندنو آمتهاتوش نچو بسی فطرتای عالم منم نگر کتوسط دبوا حالا من ملاسندم مایچن بسی فطرتای عالم فبزوم ساله چل نردانچل لمساله انقلال کتسب بر دبوا حالا متکنای چلوم ویم وها کفسس دبوا حالا اندوم بترتو یفسس وها ایتافس هم عالم تاریک ویم یفطرت عالم تاریک نو نگر گنگ زیابری حالو یتافم ویم یتافوت نگر و چلو ستاسو یتافوت نگر وچ سایهونو اخیابر سلط افوت نگر وچ سایهون میاسمو یت افوت نگروش بتاتچ اکو بچویم به پاکیج اچونو میاو لکات اینام سی تفا اقتصادیم سی بلاش یه وددا وداج وگن سی لی بعدو ارکان سی کار به زهولو آمتهات است یالون گیزه اخیابر لکایای وار اخیابر املاک تکلیم مل سالادل میالو اننیا آمتهچ به تفات گیزه یایو هچو هچو آمتهچ باکنو یم تلو هچون آمتهچ اندگنا ملشه آمتنو مسات اچون زاری خیابر املاک بر روش نیکافت الله چهال یه میکافت و بات منگد کن بر رستوریشن بات عدسونو سی جو چه چون آن سونا خیابر املاک بلو اندگنا بلو یاسن سینال اندگنا جو چه چون اندگنا نسالو بلو اندگنا میلوقال تمالسو کماد رگار میاسلو هنر بخیابر علاموستن نه، به منفس علاموستن نه، بخیابر کخیابر علامتی، به فطرت علامیالون، حساب نهالن، سوست مرهوچ نگرچوهالو، سوست پرینسپلوچ، ننی مرهوچ سسمواچو، زیوی میدرگوناچو، زیو فوسوچاچوی بکلالو، زیو تامراتوچاچوی هنالو، زیو آدیس نگرت کبلاللچو، زیو گیتا یاگنیاچوال، یه میامن سوچ، آکبلو آمین اندیل فلگان. ولا چنم تنبیت ایل مرافولت کتر حیا مستلیال لونگ آل ناوت آل. تنبیت ایل مرافولت کتر حیا آمیست. یه سر در خوب باچو تلاکو سراویته. آمبت آن ندوگو بیا. خوب خوب آن نتامچ. یه بل لب باچون آمتهات. املس الله چهالو. آمتهاتو چاچو یملس آلو. آمتهاتو چاچو یمملا سالو، اندگنات نسالا چو، زمان زوف نوامبر اندگنا یمن نسات ور نبلو الیکزیابر، یه دارم ورون ملو، بتم بیت منفس ستفلگود یمیهونو گر مندن نوکالا چو، ریز اگین ویم اندگنا من نسات نو، سکند سوت نستو اندگنا نسالو بلو سوس گزین نگر. And hulet sost by Jesus something nasallacho kuchh balu Jesus Christos ibarak bazik allay arat atfi nagaroch tayallacho aratum atfi nagaroch letelayayi assignment wem letelayayi alama yemisaru nacho bafitsum اندنیاو یا اندنیاو نگر ایسرام، اندنیاو سیسرا ویم سیات افا یسون عین اتفات لیلو چو مادرگای چلو، خلّم بتلیایی اجندانو یا میسمار رود، آرتوم گن یه اتفات سروش ناتچو ویم یه اتفات منچوش ناتچو، سماچو لک اندسراچو لیال، اندوسمو آمبتانو، اندوسمو دگوبیانو. اندو سمو کوب کوبانو، اندو سمو تامچنو. استی اندو سوچ اوه، آرتوم یلیایی لیبل. میگرمون اگرگن، اخیابی هر،
سلميات أفوت نجر كمن نجر بلاي إخزابير بميات أفوت نجر وست ويم يميات أفوت نجر يازون باكج يا ورانال السمن دنو أمتاتوش ناتشو سو فيزيكالي بزي فترة عالم عند نجر سياتا يميات أو لكا قوسون ويم يميات أو نجر سيون أمتونم نميات أو زيغا يا أمتاتن النا يتفاتن قنقنة مياسا يال مصاف إخزابير سيناجر سلات في وشو من نجره ات في وشو يميات افوت نجر فيزيكالي بوهام نجراتو علو يتاوكال عراتم عندنات مشيني لاتو يتالي يوناتو نجرغن عراتم يميات افوت انتفات ولوسيات افو اكزابرغن يات افوت تاكلون سيون عمتنو يالو سلازين ني يميات افوت نجر يميت افون عمت اني اكزابر املس اللاتو هلال جديد بوسوكو نعميني لالمالتو በሚያስደንቅ ሁኔታ አንበጣ ዶጎቤ አተምች ኩብኩባ የሚባሉት አራቱም ነገሮች አንድ የተተከለ ወይም የሚበቀልን አስፈላጊ ነገር ለማጥፋት የሚላኩ ሰራዊት ናቸው አይ አንደኛው ቅጠል ብቻ ነው የሚበላው ግንድ ቅርንጫፍ አይበላም ፍሬ ስር አይበላም አንደኛው ፍሬ ብቻ ነው የሚበላው ቅጠል አይበላም ቅርንጫፍ አይበላም ግንድ አይበላም ስርም አይበላም አንደኛው ቅርንጫፍና ግንድ ብቻ ነው የሚበላው ፍሬና ቅጠል አይመለከተው አንደኛው ደግሞ ፍሬም አይበላም ቅጠልም አይበላም ቅርንጫፍም አይበላም ግንድም አይበላም የሚበላው ስር ነው አራቱም አራት ነገር ነው የሚበሉት አንድ የተተከለ ተክል ፍሬው ከተበላ ቅጠሉ ከተበላ ቅርንጫፍና ግንዱ ከተበላ ስሩ ከተበላ ምን ይቀራል ምንም አይቀርም እንግዲያውስ በዚህ ፍጥረታዊ ዓለም ምንም ነገር ከተወሰደ በኋላ መመለስ እንደማይችል በዚህ ፍጥረታዊ ዓለም በብዙ ምሳሌዎች ልንረዳ እንችላለን ለምሳሌ እንቁላል ከተሰበረ በኋላ መልሶ ምን ማለት አይችልም መጠገን አይችልም ወይም ውሃ ከፈሰሰ በኋላ መልሶ ምን አይቻለም እንደውም በተረቱ የፈሰሰ ውሃ አይታፈስ ይሄ ምድር ዓለም ታሪክ ወይም የፍጥረት ዓለም ታሪክ ነው ነገር ግን እግዚአብሔር ያለው የጠፋው ያ ምንም የሌለው እጃችሁ ላይ ምንም እንዳይቀር ያደረገው ባዶ ያደረገው ዜሮ ያደረገባችሁ ያንን አመት እኔ እግዚአብሔር እመልስላችኋለሁ የሚገርም አምላክ ነው እስቲ አንተ እኮ በሉት እስቲ እግዚአብሔር ነህ የምትገርም አምላክ ነው በሉት አንተ ጋ በሉስ ጠፋ አለቀለት ተበላሸ ባዶ ሆነ ዜሮ ሆነ በቃ የሚባል ነገር በሉ የለም ስለዚህ አንተ በሉት እግዚአብሔር ነህ ስለዚህ አንተ በሉት አምላኬ ነህ አባቴ ነህ ወድሃለሁ በሉ What a God we serve! What a God we worship! እንዴት ያለ አምላክ እናገለግላለን? እንዴት ያለ አምላክ እናመልካለን? አያችሁ በዚህ ፍጥረት ዓለም ተመልሶ መተካት የማይችለው ነገር እግዚአብሔር እንዴ ያለ እኔ እመልሳለሁ አለ አንዳንዶቻችሁ እዚህ ያላችሁ ወይኔ ጉልበቴ ተበላ ያኔ ወጣት ነበርኩ አሁንማ ጉልበቴ ዜሮ ሆነ የምትሉ አላችሁ ይሄ የተበላ ጊዜ ነው አንዳንዶቻችሁ ወይኔ ያኔ ሙሉ ጤና ያለው ጤንነቴ ሙሉ ያለ በሐኪም ቤት በማልመላለስበት ዘመን የሐኪም ቤት እራት ቁርስ ባልሆንኩበት ዘመን ገንዘቤ በሕክምና ባላለቀበት ዘመን ብላችሁ የምትቆጩ አላችሁ እዚህ ውስጥ አቤት ያኔ ብዙ ገንዘብ በማገኝ ሰዓት ሚሊዮኖችን በሚቆጥር ሰዓት በጣም ተስፋፍቼ ያለ ምንም ችግር በሚኖርበት ሰዓት አሁን ግን ምን ዋጋ አለኝ ባዶ ሆንኩ የምትሉ አላችሁ እዚህ ውስጥ አቤት ትላንትና በዙሪያዬ የነበሩ አጀብ ሰው ሁሉ ጎሽ ሲለኝ ሲያጨበጭብልኝ ዛሬ ግን ብቻዬን ረዳት እንደሌለው ሰው እንደሌለው ወገን ስጋ እንደሌለው ሰው ብቻዬን ቀርቻለሁ የምትሉ አላችሁ እግዚአብሔር እንደዚህ ይላችኋል ያንን አመት እኔ እመልስላችኋለሁ ይላል እመልሳለሁ ይላል እግዚአብሔር ይናገራችኋል እመልስላችኋለሁ አሜን
በትላንትናው መልካም ነገር አትጸጸቱም ዛሬ የሆነባችሁ ነገር ከዚህ በኋላ ደግሞ በህይወታችሁ እንዳይመጣ የትላንትናውን መልካምነት ዛሬ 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 እመልስላችኋለሁ ያለን እግዚአብሔር ይመልሳል አጠገባችሁ እንዳይቆጭ በሉት ጤናህም ይመለሳል ኢኮኖሚም ይስተካከላል ክብርህም ይመለሳል እንደ ቀድሞ ትሆናለህ እንደ ቀድሞ ትስቃለህ እንደ ቀድሞ ደስ ይልሃል እንደ ቀድሞ ታመሰግናለህ እግዚአብሔር የእንደገና አምላክ ነው በሉት ባካቸው ኦ ማጃቪ ራሃሳቢያ ካታፑራ እመልስልሃለሁ እመልስልሻለሁ እመልስልሽ አታልቅሽ አታልቅስ እመልስልሃለሁ ይላል እግዚአብሔርን ያመነ ሰው አሜን ይበል ባካቸው ይመለሳል ይመለሳል አንድ ሰው ጮህ ይመለስልኛል ይበል አንዳንዶቻችሁ ትዳራችሁ ፈርሷል አንዳንዶቻችሁ ልጆች አታችኋል አንዳንዶቻችሁ ልጆቻችሁ በቃ ከማትፈልጉት ጋር ነገር ጋር ተገናኝተው ወደማትፈልጉት አቅጣጫ ይሄዱ ብቻ ሁሉ ነገር ብልሽትሽት ብሏል ሉጋ ማስገብታችሁ ማገድ ማከም ወይም መመለስ በማትችሉበት ሁኔታ ያላችሁ ሰዎች የምስራች እግዚአብሔር በጆሮአችሁ ያሰማ ነው ቃል ያለፈው ነገር መልካሙን ነገር እኔ እመልስላችኋለሁ ይላል አንድ ሰው ጮሆ ይመለስልኛል ይላል በጣም የሚያስገርመው ነገር ግን በጠፉት ነገሮች ሁሉ ዘመንና ወራት ወይም የጠፉትን ነገሮች ሁሉ ስታስቡ የጠፉት ነገሮች ሳይሆኑ እግዚአብሔር ስለጠፉት ነገሮች ሳይሆን የሚያስበው የጠፉት ነገሮች በታጨቁባቸው ወይም በፓኬጃቸው ነው የሚያወራው ለካ ጤናም ሲጠፋ ኢኮኖሚም ሲበላሽ የወደደ ወዳጅ ወገን ሲለይ ባዶ እርቃን ሲቀር በዛ ሁሉ አመታት ውስጥ ያለውን ጊዜ እግዚአብሔር ለካ ያየዋል እግዚአብሔር አምላክ ተክሉ ይመለሳል አይደለም ያለው እነኛ አመቶች በጥፋት ጊዜ ያየዋቸው አመቶች ባከኑ የምትሏቸውን አመቶች እንደገና መልሼ አመት ነው መሰጣቸዋል ኦኬ ለምሳሌ ሰው 40ኛ አመቱ ላይ የነበረውን በጣም መልካም ነገር 80ኛው አመት ላይ ቢያጣው ያ 40 አመት ዝታ ያስጨነቀው ያ በቤቱ የነበረው ሳቅ ጠፍቶ በቤቱ የነበረው መልካም ነገር ጠፍቶ በብዙ ስቃይ ውስጥ ያለበትን የ80 አመት አሁናዊ ሁኔታ ያስተወሰ ያለ እግዚአብሔር አምላክ ያለ ሰው ካለ እንደዚህ ያለ የ40ኛ አመት ጊዜ የነበረውን አመት ከ40 እስከ 80 ሰውየው ሲኖር 40 አመት ምን ብሎበታል ባክኖበታል እነሱን 40 አመቶች እንደገና ላንተ እሰጣሃለሁ አለ ይህን የሚያደርገው እግዚአብሔር ብቻ ነው አሜን በሉ ምን ማለት ነው እነኚህ 40 የጠፉ አመቶች ወይም የጠፉ ጊዜትና ወራቶች እንደገና ይመለሳሉ ማለት ምን ማለት እንደሆነ ታውቃለህ በዛ ውስጥ የጠፋው ትዳር የጠፋው ኢኮኖሚ የጠፋው ጤና የጠፋው ነገር ሁሉ እንደገና በሚሰጡ ሌላ 40 አመቶች እግዚአብሔር አምላክ ካሳ ያረግላቸዋል ማለት አሜን አላለም አንድ ሰው ወይም ለምሳሌ ከዛሬ 10 አመት ያገኛቸው እድሎች አሁን ላሉ ሁኔታዎች ወደ ከፍታ የሚጨምሩ በብዙ የተንደላቀቀ ህይወት መኖር እንዲችሉ የሚያስችሉ ቢሆኑና ሰውየው ግን ከ10 አመት በኋላ ጭራሽ ከ10 አመት ከነበረው ኢኮኖሚ ወርዶ ቢሆን እነኛን 10 የባከኑ አመታቶች እንደገና እጅ ላይ ሲያመጣ በፊት ያጣሁን አሁን ተቀበለዋለ ማለት በፊት የሌለሽን አሁን ትይዣለሽ በፊት ያላገኘውን አሁን ትወስዋለ በፊት ያልገባበትን አሁን ትገባበታለ በፊት የተወሰደብህ አሁን ይመለስልሃል በፊት የሌለ አሁን ይመጣል አጠገባችሁ ያለውን ሰው የባከኑ ነገሮች አሁንም ይመለሱበት ነው የባከኑ ነገሮች አሁን ይመለሳሉ አንዳንድ ሰው እንደዚህ ነው ድንገት ሲነቃ አላገባም በስሙም ይሆን ርስት የለውም ዙሪያ ያለ ነገር ይል ዘራል ተካም ቤተሰብ ድንገት ነው የነቀው እና ሲያስበው ደግሞ ወጣትነቱን ጊዜውን ምናምን በልቶታል አሁን እንደገና ለመጀመር ምጥ ነው ለሱ ወየው ሲል እግዚአብሔር እንደዚህ አለ ያንን የጠፋውን አሁን መልስለታለሁ ይላል አሁን ምትቆጭበት አይኖርም
ያኛውን ህይወት አሁን እሰጣለሁ ይያለ ነው እግዚአብሔር አሜን ብሎ የሚቀበል ሰው በኢየሱስ ክርስቶስ ማሁን በህይወቱ ላይ አሁን በህይወቱ ላይ አሁን በህይወቱ ላይ አሁን በህይወቱ ላይ ኢየሱስ ክርስቶስ ያመጣዋ አሁን አጠገብ ያለው ሰው ግዴለም ዛሬ እግዚአብሔር ሚልን ስማ በሉት የተቆጨሽበት ነገር አለ አይደል በሉት አለፈ የምትዩ ነገር አለ አይደል በሉት ሁሉ አሁን ይመጣል ያው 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 ሁሉ አሁን ይመጣል ሁሉ አሁን ይመጣል ሁሉ እንደገና ይመለሳል ሁሉ እንደገና እጃችሁ ይገባል ሁሉ እንደገና ለበረከት ይሆናል እነነው እግዚአብሔር አምላክ ዛሬ በዚህ ማለዳ እንደገና ተነሳላችሁ ሚለው እስኪ አይኖቻችሁን ጨፍኑና እንደገና እነሳለሁ እንደገና አፈራለሁ እንደገና ይሳካልኛል እንደገና በድል ወጣለሁ እንደገና እደምቃለሁ እንደገና አበራለሁ እንደገና ይሆንልኛል እንደገና ባረካለሁ እንደገና አቤት እንዴት ደስ ይላል እንደገና መታሰብ እንደገና መባረክ እንዴት ደስ ይላል እንደገና መሳቅ እንዴት ደስ ይላል እንደገና እንዴት ደስ ይላል አንዳንድ ጊዜ የታመማችሁ በደም ታቃላችሁ ጤነኛ ሆናችሁ በነበራችሁ ጊዜ የማይሰማችሁ ደስታ የሆነ ጊዜ ታማችሁ ነፍሳችሁ ልትወጣ ምጥ ሆኖባችሁ የሆነ ጊዜ ስትፈወሱ ልክ ጤንነት ብርቅ እንደሆነበት ሰው ትወጣላችሁ በቃ ብርቅ በቃ እግዚአብሔር አምላክ ለኔ እንደገና ሰው ሊስቅነዋል እንደገና ሰው ሊባረክነዋል አንድ ሰው ጮሆ እንደገና አይበል እንደገና አበሉ ጌታ ወደኔ ይመጣል እንደገና ወደ አንቺ ይመጣል እንደገና ወደ አንተ ይመጣል እንደገና ወደ እናንተ ይመጣል እንደገና ያስባችኋል እንደገና ያነሳችኋል እንደገና ይባርካችኋል እንደገና ታሪካችሁን ይቀይራል እንደገና ትፈወሳላችሁ እንደገና በኃይል ትነሳላችሁ እንደገና ትቀባላችሁ አሜን ትዝላችኋል ሶምሶን በደሊላ ምክንያት ያለውን ቅባት ካጣ በኋላ እንደዚህ ነው ያለው አባቴ ሆይ አንድ ጊዜ አስበኝ በቃ ያ የኔ ሚስቴክ ነው የኔ ስተት ነው አንድ ጊዜ ብቻ እግዚአብሔር ቃል ሲናገር ይሄን ጸሎት ከጸለየ በኋላ ጸጉሩ ማቆጥቆጥ ጀመረ ይላል የሶምሶም ኃይል በጸጉሩ ላይ ነበርና ጸጉሩ ምን አለ እንደገና ማቆጥቆጥ ጀመራል እንደገና ሲያቆጥቆጥ ግን በፊት ይመታቸው ከነበሩ ጠላቶች በላይ መምታት የሚያስችል አቅም ያዘ እግዚአብሔር እንደገና የሚያስባችሁ ከሆነ በፊት ካነበራችሁ አቅም በላይ ነው የምትሆኑት እግዚአብሔር እንደገና የሚቀባችሁ ከሆነ በፊት ከነበራችሁ ቅባት በላይ ነው የምትሆኑት እግዚአብሔር እንደገና የሚከፍትላችሁ ከሆነ በፊት ከነበራችሁ ሀብት በላይ ነው የሚኖራችሁ እግዚአብሔር የሚነካችሁ ከሆነ በፊት ከነበራችሁ ጉልበት በላይ ነው የሚኖራችሁ አንድ ሰው ጮሆ እንደገና ይበል አሜን ከጌታ ጋር የወገናችሁ ክርስቶስን ያዛችሁ የምስራች ለእናንተ የእንደገና እድል አላችሁ ለእናንተ የእንደገና ቅባት አላችሁ ለእናንተ የእንደገና መነሳት አላችሁ እንደገና መታሰብ አላችሁ የተፈረደባችሁ ነገር የተቆረጠባችሁ በቃ የተባላችሁ ተገፍታችሁ የተጣላችሁ አይደላችሁ እንደገና እግዚአብሔር ከእናንተ ጋር ይነሳ እንደገና ና ና ና ና ሰን ዚጋውን ዚማhall ላይ ወደዛ ዙር ውደቅ ስለ ኮምፕሊትሊ ወድቀ መሪል ላይ ተሆናል ተነሳ ስለ እንደዚህ ትቆማለ እ ሰማኛለ እምጀምረው በመነሳ ሳይሆን በመውደቅ ነው ሃሌሉያ ውደቅ ምን አለ አመሰግናለሁ ተነስ ምን አለ ተነስ ኦኬ ውደቅ ምን አለ ወደቅ ተነስ ተነስ ምን አለ ውደቅ ተነስ ምን አለ ውደቅ
من على تنس من على ودك تنس من على ودك من على تنس من على اوكي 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 يا جمرو بمندنو يا جرسوس يا اغزابير قال سيناغر مثاله مراف 24 قطر 16 لاي صادق سبعت غزي يودقال سبعت غزي دمو ينسى يس بمودك اللي تجمر تشلال بمودك اللي تقلل تشلالش نقرقن ودكش ودكهات كرم بمنسات تفتصمال ييت عديك سو كاركترنا بحري اهون بيان دان داشولاي بمنسات تفتصم عندي سو تنسي تشلالي بهيوتاتشو اندقنا تنستاتشو تين النتاتشو اندقنا تملسو نوروچو اندگنا تملسوا كبر اندگنا تملسوا كفتا اندگنا تملسوا كفتا اندگنا تملسوا يس بتنساچوبت منسات اندتصنو شيطان بمياماطاچو ودقاتوچ انداتقتلو ويم بودقات يالاچو لمنسات ሶስት ነገሮችን ፈጠን ብዬ እናገራለሁ ሱ ነገር ትይዛላችሁ ከዛ ጸልያለሁ ኢየሱስ ይባረክ አሜን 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 አንደኛው ነገር እንደዛው እንደተነሳችሁ እንድትቀጥሉ ከፈልጋችሁ you have to prophesy the right things ትክክለኛው ነገር ትንቢት መናገር አለባችሁ አጠገባችሁ ያለው ሰው ውድቀት ማውራት የለብህም በሉት የመጀመሪያው ነገር በሉት ትክክለኛው ነገር ላንተ ሚረባው ነገር ብቻ ተናገራለ በሉት አሜን ይሄ ማለት ምን በላይ ላይ ትንቢት ተናገራል አጠገባችሁ ያለው ሰው ትነሳለ በሉት እስኪ እንደዚህ በሉ እነሳለሁ በሉ ሁለተኛው የሽንፈት ቃል ማውራት ማቆም አለባችሁ አሜን ነው አጠገባችሁ ያለውን ሰው እነሳለሁ በልበሉት ተናገር በሉት ሶስተኛው የድል ቃል ማውራት አለበ በሉት ሶስት ነገሮች በሉ ለምን የሚጠቅሙ ለመነሳት ተነስተ ለመቅረት የሚጠቅሙ ሶስት ነገሮች አንደኛው ምንድነው ትንቢት መናገር ትክክለኛው የትንቢት ቃል በራስ ላይ ምን ማለት መናገር ሁለተኛውስ የሽንፈት ቃል አለ መናገር ሶስተኛውስ የድል ቃል መናገር በኢየሱስም እንደተነሳችሁ ትቀጥላላችሁ በኢየሱስም እንደተነሳችሁ ትቀጥላላችሁ አንድ ሰው ጮሆ አሜን ይበል አንደኛው ምንድነው የትንቢት ቃል መናገር ሕዝቅኤል ምዕራፍ 37 ከአንድ ጀምሮ እስከ 14 ድረስ ስታነቡ ይሄንን ቃል ታገኛላችሁ ሮሜ ምዕራፍ 4 ቁጥር 17ን ማንበብ ትችላላችሁ ሁለተኛው የምን ቃል የሽንፈት ቃል ከዲክሽነሪ ካንተ ቃል ውስጥ ምን ማረግ ማውጣት ነው ራእይ ምዕራፍ 12 ቁጥር 11ን ማንበብ ትችላላችሁ ሶስተኛው የድል ቃል መናገር ሁለተኛ ነገስ ምራፍ 4 ከቁጥር 8 እስከ 25 ድረስ ያለውን ማንበብ ትችላላችሁ አንደኛው ምንድነው የትንቢት ቃል መናገር ሕዝቅኤል ምራፍ 37 ከአንድ ጀምሮ እስከ 14 ድረስ ስታነቡ ይሄንን ቃል ታገኛላችሁ እግዚአብሔርም እጅ በላይ የነበረ እግዚአብሔርም በመንፈሱ አወጣኝ አጥንቶቹም በሞሉባት ሸለቆ መካከላ ኖረኝ በነርሱም አንጻር በዙሪያው አሳለፈኝ እነሆም በሸለቆ ፊት እጅግ ብዙ ነበሩ ነውም እጅግ ደርቀው ነበር እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አለው
رسوم دي عليني بنزيات انتوش لايتم بيتناغر انديم بلاتشو انت يدر نانت يدر رك اتشوات انتوشوي يكزابرن قال سموم جيتا كزابر لنزي ات انتوش انديلال نوتم فاشن اقباب باتشوالو بيوتم تنوران لاتشو جماتم مسات اتشوالو سيغانم موت اتشوالو بنانت زند قربت ازرق قالو تنفاشن ما اقباب باتشوالو بيوتم تنوران لاتشو نيم كزابرن دهونو تاوك اللاتشو نازازينيم تنبيتنا قرقس ناقرم دمس هنا انهم مناوت هنا تنتوشم تنتكات انتقار قار تقراربو نيم ايوه انهم جمات نبرباتشو سقام وطا قربتن بلايتشو تزرقا تنفاش قنال نبرباتشو رسوم يسو لجوي تنبيتنا قر لنفاس تنبيتنا قر لنفاس جيتا اكزيابير اندي هلال نفاسوي كاراتو نفاسات زند نا نزيم يتقدلوت بهوت ينورالو ينورو زند اف بلباتشو بالعلي الناس زينيم تنبيت تناقر تنفاشم قبباتشو هيوانم هونو جيجم تالاك سرايت هونو بقراتشو قومو رسوم من دي علي يسولي جوي نزيات انتوج يسرايل بيت هلو ناتشو نهوت انتوجم درقوال تسفاتشنم تفتوال فتسمنم تقوتنا البلوال سلزي تنبيت تناقر انديم بلاتشو جيتاك زابير انديلا زبي هوي نهو مكابراتشو نكفتالو كمكابراتشو ماوت اتشوالو ودسرايل مدرا قبباتشوالو زبيهو مكابراتشون بكفتو غيزي كمكابراتشو بوتاتشو غيزي نيك زابير اندهونو تاوك اللاتشو بمنفسيم منفسيم بوستاتشو اسادرالو نانتن بيوت نور اللاتشو بغزا مدراتشو انوراتشو اللو نيم زابير اندهون اندر تناقر كندادر ركوم تاوك اللاتشو يلال لك زابير امين لغيتا كفياله للتا شب شبا شو بزي مسعف لاي هزكيل من تناقره تنبيت تناقره تناقر اكزابير سيما تاسكيل نيز يسو لجوي من دارك تنبيت تناغر. Prophecy is important for your life. تنبيت براسه لاي لمن ناغر أسفل لاغي نغر نو نغرو تاتا كبات شالوز. اكزيابير انتن ما انساتي شلال. اكزيابير انتن ما قومي شلال. يتا يكو مادرقي شلال. او اندازي سيارك اي تنال سم تنال او كنال داس تنال. بزو مسكرنتوش سم تنال. اكزيابير جنان دان ديمت انا Prophecy انت راس تناغر. የምትናገሩን ቃል ለመፍጠር እንድትችል እምነት እንዳለ ያይዘን ወይም ባንታፍ በሚነገር በሷይል በሚሆን እውነት እንደሚገለጥ ያይዘን እንደዚህ ይላል ትንቢት ተናገር ጆቻችሁን አንሱና አልወድቅም በሉ ይሄ ምንድነው ትንቢት ነው አንወድቃችሁ ሊሆን ይችላል አንተ ግን ምን በል ተናገሩ አልወድቅም በል I will never fail ሁኔታ የሚነገር አንተ ምን መታየው ነገር መውደቅ ሊሆን ይችላል መውደቅ ሊሆን ይችላል እግዚአብሔር ግን ምን በለው አለ ትንቢት ተናገር ምን በለ አልወድቅም ለሞት የሚያደርስ ህመም ዶክተር ፕሪስክሪፕሽን ጽፎ አንተ ከዚህ በኋላ ያለ እድሜ ሳምንት ነው ወር ነው ይላል ጮህና አልሞትም የምታዩን ችግሮች በትንቢት ሻራቸው ማለት ነው የሰው ልጅ ሆይ ምን በል ትንቢት አጠገባቸው ያለው ሰው የሰው ልጅ ሆይ በሉት ስማኝ በሉት ትንቢት ተናገር ትቆማለህ ትጸናለህ ትበረታለህ ታልፋለህ ትሻገራለህ ይሆንልሃል በኢየሱስ ስም አሜን አንደኛው ምንድነው በራሳችን ላይ መልካም የሆነውን ትክክለኛ የሆነውን ትንቢት መናገር ነው ሮሜ 4:17 እናንተ አንብቡት ሁለተኛውስ ምንድነው የሽንፈት ቃል ከምን ውስጥ በቃ ካንተ ዲክሽነሪ ውስጥ ወዮ ይሄ ስራ ሳየው ሳየው ምከስር ይመስለኛል እንዳትል እስቲ እንዳትል እንዳትል በሉት ወዮ ይሄ ትዳር ሚዘልቅ አይመስለኝም እንዳትል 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 በሉት እንዳትል በሉት እንዳትል በሉት እንዳትል በሉት ወዮ ይሄንን ዘመን የማልፈው አይመስለኝም እንዳትል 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 ንገሩት እንዳትል የሽንፈት ቃል እንዳታወራ በሉት አምላክ እንዳለው ሰው በሉት መታመኛዬ እንዳለው ሰው በሉት እግዚአብሔር እንደሚረዳው ሰው በሉት የእግዚአብሔር መንፈስ እንዳለበት ሰው በሉት አውራ በሉት ሁለተኛው ምንድነው የሽንፈት ቃል defeated word seize arc seize ማለት ምን ማለት እንደሆነ ታውቃላችሁ ማቆም አይደለም ማቆም ካላችሁ የቆመ ነገር ይቀጥላል እንደ ማለት ነው seize ማድረግ ማለት ምን ማለት አልመሰላችሁ ለምሳሌ ውሃ በቧንቧ ውስጥ ይተላለፋል ይፈሳል ስትዘጉት ምን ይላል ከዘጋጁት ምን ይላል እዛ ራሱ ምንድነው ውሃ ለማት ካቆመው ምን ይላል ግን አመልክታችሁ ምን ሊል ይችላል ከፍታችሁት ምን ሊል ይችላል ይሄ ማቆም ነው እኔ አቆመው አላልኩም ሲዝ ማረግ ማለት ግን የሚፈሰው ውሃ ከምንጩ
كدرك قد قادوس كليلة إيه مفسونا قرمني يا رجال سيزي يا رجال كذيبوا هلا دقمو عيمت أم مالتنو إنن أدرجوني ألكوت كديكشن راتجولاي يشم فتك قال أقوموا على الكم سيزار جوني ألكوت أتقبل شو سيزار قبلوت كمن جوات فوبلوت فل تينيا بلو أيوة دكم قان ألوت كم بال أوكي يشم فتك قال كمن جو أدركو آمين يتناقر أشوت قالي هونال الموتم بلا شوات موتم الود كم بلا شوات تركم يسكر لينال بلا شو بفتصون فيلا تارغو آمين آمين إيه تنستاتشو غزيابير أملاك بس نستاتشو بزاك فتالة ما كتلم متفلقو سووتش متفلقو سووتش زاري يمن نسات كنو اندقنا يمن نسات كنو اندقنا يمن قوم كنو اندقنا سياس نساتشو جن اكزيابر عملاك يالاتشو نگر كارغاتشو اندس اناتشو تكارالاتشو ايالكو اللوت حزبه هوي يكزيابر حزبوي تسمان لهوي اكزيابر اندزي يالدو اندقنا من نساتي هونال بعلم لله شو أواج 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 يودك أشو ودك أنداتلو يتم ما شو ويول أنداتلو يتزكى بشو ويول أنداتلو كثير من ذي يالله إندعنا تنسالة شو من إلتا شو شو نانسو سارة بلو إند هيال إند تكاي And the Maifara Taman Watadar Tumbit Nagaralo Kalo Tallo Amen Yehona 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 Takusanyaso Ayalogaman Fase Exabaram Lak Lijo Chin and Di Adarga Chualoli Amen بفرحات لا يمسكو آمين يفرس ملك يالاچو آمين اي يو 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 بفرحات لا من ميلو يم ما يفرو مالت نو ما يفرو مالت بتش عالم فرحات لا راسو لا يسقوبتال يو بفرحات لا يمسك سو جوچون انستو اروت كم يبال اروت كم ايه عامت ينانتا عامت نو ايه عامت يسكتاچو عامت نو إيه عمت يبركاتاتشو عمتنو إيه عمت يكفتاتشو عمتنو إيه عمت يساعتاتشو عمتنو إيه عمت يدستاتشو عمتنو زيابير عملاق ياسنساتشوها بمنفسي يقدلت أرموس بوهان دمي مولا بتقام بزونا قروش يتجأمرو ودلاي كفسلو عال من دنو ستن لجوتشين عندي كغدلو نجار يملا هونال زاري ثمول شوت الله يميل عند جغنا أماي ساو بفرحات لا يمسك يماي فراسا أمين يا رنجا أمين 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 صادق ندم بسان أمين أمين دم صوب تشا عند ملكاتنو عند سو امين يبال اغزابر املاك بمنسات وسط ينغراچون اونت مارغ متفلغو كونا يو شود هاف تو فيل ا فيلينج لايك ا لايان امين عند سو ني امبساني يبال اني امبساني ادراچون اني ادلم امبسا ياركواچو امبسا ياراگاچو اغزابر راسو نو امين اغزابر يالنجن نني ميل سو اجوچون انستوني امبساني يبال اني امبساني اني امبساني يبال اني امبساني አምበሳነኝ ይባል አምበሳነኝ አምበሳ ያገሳል ነው በተለምዶ የሚባለው ያው ጮህቱ በጣም አስደንጋጭ ስለሆነ ነው እና ያምበሳ ጮህት ባለበት ሁሉ እንሰሳ ሁሉ ሹክክ ነው የሚለው እና አንተ ጣላቶች ባሉበት በኋላ እስቲ አንድ ሰው ጮህ እናሳለው ማለት እናሳለው እን ጮህት የሰማ ጣላት ሹክክ ብሏል አሁን አሜን يا تشاتار يا غوديا باسا يسراش طلات يسرات طلات ينقجت طلات
የከፍታ ጠላት የስኬት ጠላት የሰላም ጠላት የጤንነት ጠላት አሁን ሹክክ ሲላየው አሜን ሲደነግጥ አየው አሜን በየጊዜው የምንለቀቀው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የምንለቀቀው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።